ሰላም እንኳን ደህና መጣችሁ። ባለፈ ፔድ የሆኑ አርቲክሎችን ወይም ደግሞ መጽሐፍትን በፍሪ እንድታገኙ ዳውንሎድ ማድረግ እንደምንችል አይተናል። ዛሬ ደግሞ ማሳያችሁ ስክሪን ዋጋ እንደምታዩት ለፒኤችዲ ተማሪ ወይም ደግሞ ኤኒ ፖስት ግራጁዌት የሆነ ተማሪ ሪሰርች ለመስራት የሚያስፈልጉት ወይም ደግሞ ኢምፖርታንት የሆኑ ዌብሳይቶችና ዌብሳይቱን በመጠቀም እንዴት ሰርች ማድረግ እንደምንችል እሱን አሳያችኋለሁ። አብራችሁን ስለዚህ እዚህ ስክሪን ላይ እንደምታዩት ጀነራል ሜተድ ቱ ጌት አርቲክልስ ፎር ፍሪ ባለፈው ያወራኋችሁ ነገር እንዳለው ነው። ሌጋል ነገሩን ከፈለግነው የመጀመሪያው የምናደርገው ምንድነው የራሳችን ዩኒቨርሲቲ ኮንታክት ማድረግ ነው። ለምሳሌ ዩኒቨርሲቲዎች ፕሪሚየር የሆኑ ዩኒቨርሲቲዎች ከጆርናሎች ጋር የራሳቸውን አግሪመንት አላቸው። ፍሪሊ በእነሱ ዌብሳይት ፍሪሊ ዳውንሎድ እንዲደረግ የሚያደርጉበት ነገር አለ። አንደኛው ሲስተም እሱ ነው የሚሆነው። ሁለተኛው ሲስተም ደግሞ ለምሳሌ ውጭ የሚማሩ ተማሪዎች ካሉ የኢትዮጵያኖች ሊሆኑ ይችላሉ። እነሱ አክሰሱ የሚያገኙ ከሆነ ወይም ደግሞ ፕሪሚየር ዩኒቨርሲቲዎች ጋር የሚማሩ ተማሪዎች አክሰሱ ስለሚኖራቸው በራሳቸው አካውንት ገብተው ያን አወርደው እንዲልኩልን ማድረግ ነው። ሶስተኛው ሜተድ ኦነሩን ወይም ደግሞ ኦተሩን ዳይሬክትሊ ኮንታክት ብናደርገው ሞሮፍ አንዳንድ ጊዜ ሊተባበሩና ሊሰጡን ይችላሉ። ስለዚህ ወደ ዛሬ ቶፒክ ስገባ ለምሳሌ አርቲክል ወይም ደግሞ የሆነ ሪሰርች መስራት ስንፈልግ የመጀመሪያው ስቴፕ ሊትሬቸር ሰርቬይ ማድረግ መቻል አለብን። ሊትሬቸር ሰርቬይ ለማድረግ ደግሞ የተለያዩ ዌብሳይቶች ይኖራሉ፣ ቼክ ማድረግ ያስፈልጋል። ስለዚህ ዌብሳይቶች በአጠቃላይ ስናያቸው ሞስ እነዚህን ይመስላሉ። እንዴት እንጠቀማቸዋለን? ለምሳሌ ጉግል ስኮላር.com እዚህ ጋር እንደምታዩት ዌብሳይቱ እዚህ ጋር እንገባለን። ኪወርዱን እንጽፋለን ወይም ደግሞ ዲፋይን ሪሰርች ተርምስ ወይም ደግሞ ኪወርድ የምንፈልጋቸውን ኪወርድ እሱን እንጽፋለን። ዜን ሰርች ኢንተር እንለዋለን። እዚህ ጋር የተለያዩ ኦፕሽኖች መጠቀም እንችላለን። ለምሳሌ በዴቱ ክላሲፋይ ማድረግ እንችላለን ወይም ደግሞ ከፈለግን እዚህ ጋር በራሱ እዚህ ጋር ሪባላንስ እንትለዋለች ወይም ደግሞ ሶርት ባይ ዴት ሳለ ከ2018 ጀምሮ ያሉ ወይም ደግሞ ፕላስ እዚህ ጋር ሳይቴሽን ወይም ኢንክሉድ ሳይቴሽን ምትላስ ቼክ ማድረግ እንችላለን አለብን። እናደርገው ምንድነው ቶፒኩን እናያለን። ቶፒኩ ሪሰርች ከምናደርገው ጋር ፊት የሚያደርግ ነው የሚለው ቀጥላ የምናየው ነገር ነው የሚሆነው። በሶስተኛ ደረጃ ሳይቴሽኑ ብዛት ሳይት የተደረገው አርቲክል which is important። ሌላኛው ፐብሊሽ የተደረገበት ዌብሳይት ለምሳሌ ስፕሪንገር ታዋቂና ሪል ሆነው ጆርናል ነው። ዜን ቀጥለን ያየነው ሪሰርች ጌት ላይ ሪሰርች ጌት አካውንት ክሬት ማድረግ ይጠበቅብናል። ሪሰርች ጌት ላይ እንደምታዩት ኦልሬዲ እስከ 135 ሚሊዮን ፐብሊኬሽን ያለበት ትልቅ ዌብሳይት ነው። ምንድነው አካውንት ሊኖረን ይገባል። ባይኖረን ችግር የለውም። whatever research get donate ምትለው እንገባና እዚህ ጋር ሰርች በተኑ ጋር የምንፈልገው እንትን አድርገን ወይም ነው ኪወርዶችን አስገብተን ሰርች እንለዋለን። እዚህ ጋር እንደምታዩት what quality model in analysis ይላል። ይሄኛው ምንድነው በእንትን ያለው ፉል እንትኑ የለም። ወደ ሪከስት ፉል ቴክስት ማድረግ እንችላለን። ለምሳሌ እኔ ይሄን ከፈለው እዚህ ጋር ሪከስት ለዋለው ዜን ሴንድ ለዋለው ወደ ላኩለት ማለት ነው። ሰው ፈቃደኛ ከሆነ መልሶ ይልካል። ይሄዎች እንደምታያቸው ነው። ለምሳሌ ፉል ቴክስት አቬሌብል ይላል። ይሄኛው ይሄን ከፈለው ዳይሬክትሊ ዳውንሎድ ማድረግ ይችላል። ታች ላይ እንደምታዩት ዳውንሎድ እያደረገ ነው። ሪሰርች ጌትም በዚህ way መጠቀም እንችላለን። ሌላኛው ሶስተኛው ሳይንስ ዳይሬክት የሚለው ነው። እጅግ ትልቅ ዌብሳይት ነው። የተለያዩ ፒር ሪቪውድ የተደረጉ አርቲክሎች ያሉበት ትልቅ ዌብሳይት ነው። ስለዚህ እዚህ ጋር የምንፈልገውን እናስገባና በኦተር ኔም ወይም ደግሞ በኪወርድ ሊሆን ይችላል። ለምሳሌ በኪወርድ ከሆነ እዚህ ጋር ተናደርግና ሰርች ለዋለሁ። ስለዚህ እኔ የምፈልገውን ያመጣልኝ ጋር እንደምታዩት ፈልጋቸው እንትኖች ወደዚህ ጋር መጥቶልኛል ማለት ነው። ስለዚህ እዚህ ጋር ክራይቴሪያዎች አሉ። ሪፋይን የምናደርግበት ክራይቴሪያ እንደኛ ፍላጎት እዚህ ጋር ሪፋይን ማድረግ መቻል አለብን ማለት ነው። ዜን አራተኛው ፐርመድ ነው። ፐርመድ እዚህ ጋር እንደምታዩት ሞሮፍ ባዮሜዲካል የሆኑ ሊትሬቸሮች ነው በብዛት ያለው። ይሄን እንዴት እንጠቀማለን? ለምሳሌ እዚህ ጋር ኪወርዱን ጻፍና ወደ ኮፒ ላድርገው። እዚህ ጋር እንደምታዩት እንትኖች አሉ ወደ ተውልኛል። በመፈልገው ለምሳሌ አብስትራክቱን ብቻ ከፈለኩ አብስትራክት ፍሪ ፉል ቴክስት ፍሪሊ ዳውንሎድ ማድረግ የምችላቸው እንትኖች ካሉ በዚህ ሴሌክት ማድረግ እንችላለን። ፕላስ እዚህ ጋር እንደምታዩት አሶሲኤትድ ዳታ ይላል። ሉክ አሶሲኤትድ ዳታ የሚለውን ሲሚላር አርቲክሎች ወይም ደግሞ በዛ ኤሪያ ላይ ያሉ ሲሚላር አርቲክሎችን
ሰዋስው አንድ ላይ ለማምጣት ወይም ደግሞ እዛ ኤሪያ ላይ ምን ነገሮች ተሰርተዋል ምን ጋፕ አለ የሚለውን ለማወቅ ወደ አሶሲኤትድ ዳታ የሚለውን ክሊክ ታደርገው ተመሳሳሉ አርቲክሎችን ወደ አንድ ያመጣልኛል። ሌላው እነዚህ እዚህ ቀጥሎ ማሳያችሁ ዌብሳይቶች ደግሞ ወደ አርቲክሎችን ማግኘት እንችላለን ፕላስ ዳውንሎድ ማድረግ እንችላለን። ለምሳሌ አካዳሚያ ይሄ በጣም እጅግ በጣም ዋይድ የሆነ ዌብሳይት ነው። ስለዚህ እዚህ ጋር ልክ እንገባለን www.academia.edu እንገባለን። ዜን እዚህ ሰርች ባሩ ላይ ኪወርዱን አስገባና ክሊክ እናደርገዋለን። አውቶማቲካሊ ያሉትን ፔፐሮች እዚህ ጋር ያመጣልናል። ለምሳሌ እኔ አንደኛው ልፈልግ የመጀመሪያው ሰርች ልበለውና እሱን ክሊክ ሳደርገው መጣልኝ። ዜን ኔክስት ዳውንሎድ ፒዲኤፍ ምትላለች። ፒዲኤፍ ሳደርገው ወዲህ እዚህ ጋር አፕግሬድ ዳውንሎድ ዩር ፒዲኤፍ ፓክ ማለት የተለያዩ ከዚህ ኤሪያ ጋር የተገናኙ ሌላ ብዛት ያላቸው አርቲክሎች አንድ ላይ ዳውንሎድ በማድረግ አፕግሬድ አድርግ ነው። እኔ ደግሞ አልፈልግም so no thanks I'll say on this free tier ለውና ክሊክ ታደርገው እንደምታዩት እዚች ጋር ማውረድ ጀመረች ማለት ነው። so ከፈለግን ታንክስ ምን ሜሴጅ መላክ እንችላለን። ከፈለግን ደግሞ ይሄኛው ክሎዝ ማድረግ እንችላለን። ሌላኛው ሁለተኛው ዌብሳይት አርቲክሎችን ፍሪ ዳውንሎድ ለማድረግ semantic scholar የሚል ዌብሳይት ነው። እዚህ ጋር እንደምታዩት semanticscholar.org ይላል። so እዚህ ጋር እንገባና እዚህ ጋር ምን ፈልገውን እዚህ ጋር ኪወርዱን እንጽፋለን። ዜን ክሊክ እናደርገዋለን። ኔክስት አርቲክሎች እዚህ ጋር መጥቶ ያው እንደምታዩት እንግዲህ ፒዲኤፍ ፍሪ ነች። እቺ ቁልፋይ ተፈታሽ ነች። እንደምታዩት ፒዲኤፍ ሉክ እነዚህ የምታያቸው እዚህ ተፈቱ ወይም ደግሞ ፍሪሊ የምናገኛቸው ወይም ደግሞ ሌላ ጋር ፔድ የሆኑ ግን እዚህ ጋር በፍሪ ማውረድ ናቸው። ለምሳሌ እኛውን እንያት ቁልፏ ተፈታለች። እንደምታዩት አርቲክሉ ይሄን ይመስላል። so I can download ማድረግ ይችላል። ይሄ እንደምታዩት እዚህ ጋር መጥቷል። ዜን ካንስል ልበለውን ስለማልፈልገው so እንትንን በዚህ መልኩ መጠቀም ይችላል ማለት ነው። ሌላኛው ሶስተኛው ዌብሳይት ፍሪ አርቲክሎችን ፍሪ ዳውንሎድ ለማድረግ archive.org ይባላል። ይሄ ዌብሳይት በዋነኝነት የተለያዩ አርቲክሎች ፐብሊሽ ከመደረጋቸው በፊት እዚህ ጋር የሚቀመጡበት ነው። ያ ማለት ምንድነው እንዳይሰረቁ ለማድረግ እዚህ ጋር ይቀመጣሉ። ፐብሊሽ ከመደረጋቸው በፊት የሚቀመጡበት ዌብሳይት ነው። ስለዚህ እዚህ ጋር የምናገኘው ነገር ፐብሊሽ የሆነ ሊሆን ይችላል ላይሆንም ይችላል፣ ሪቪው ተደረገ ሊሆን ይችላል ላይሆንም ይችላል። ግን ደግሞ ሪቪው ባይደረግም ሰም ክራይቴሪያዎች ናቸው አፕዴት የሚደረጉ። ስለዚህ ሪሰርቹን እኛ ኮንቴንት ከፈለግን ፍሪሊ ማግኘት የምንችልበት ዌብሳይት ነው። ስለዚህ እዚህ ጋር እንዴት እንጠቀማለን የሚለውን እዚህ ጋር ላሳያችሁ። አንዳንድ ሪሰንት የሆኑ ፐብሊኬሽኖች ፐብሊሽ ስለማይደረጉ ምንድነው በሪባላንስ አስቀድምና እዚህ ጋር ሰርች ለዋለሁ። ሶ እነዚህ እንትኖች መጡ። ስለዚህ እዚህ ጋር እንደምታዩት ለምሳሌ ይሄኛው አርቲክል አለ። ይሄኛው አርቲክል ለመፈልገው ቶፒክ እዚህ ጋር መጣለው። ለምሳሌ ይሄኛውን እቺኛውን ሰርች እናደርጋለን። ያው እዚህ ጋር ልክ መጣለኝ ዜን ሪፈረንስ ሳይቴሽን ያለበት ጉግል ስኮላር ላይ ያለ ይላል። ሶ እዛ ጋር ገብቼ ልየው። እዚህ ጋር እንደምታዩት እዚህ ጋር ልክ እዚህ ጋር እንደምታዩት ይሄን ነው የሚያሳየው። ግን አርካይቭ ላይ ያለ ነው፣ ፕሪንት አልተደረገም። ፕሪንት ፎርም ነው ያለው። ስለዚህ ይሄኛው ፔፐሩን መጠቀም እንችላለን። ኮፒራይት ኦነር አለው። ግን ደግሞ አይዲያው መረዳት ከፈለግን እዚህ ጋር ፍሪሊ ዳውንሎድ ማድረግ እንችላለን። እዚህ ጋር እንደምታዩት ፒዲኤፍ archive.org ይላል። ስለዚህ ፒዲኤፉን ዳይሬክትሊ ማግኘት ይችላልው። በተመሳሳይ እዚህ ጋር እንደምታዩት ፐብሊሽ ሆኗል፣ ዴቱ አለ፣ ጆርናሉ አለ። ስለዚህ archive.org ይላል። ስለዚህ ፐብሊሽ ተደረገ ነው። ስለዚህ ፐብሊሽ የሆኑትም ያልሆኑትም እዚህ ጋር ፍሪሊ ማግኘት እንችላለን ማለት ነው። ስለዚህ በአጠቃላይ የምንፈልጋቸውን አርቲክሎች በዚህ መልኩ ማውረድ እንችላለን። ፕላስ ደግሞ የምንፈልጋቸውን አርቲክሎች በዚህ መልኩ የተለያዩ ዌብሳይቶችን በመጠቀም ሰርች ማድረግ እንችላለን። አብራችሁን ስለነበራችሁ እናመሰግናለን። ታች ላይ ሊንኩን አስቀምጥላችኋለሁ። ቴንክ ዩ